የውጭ ጉዳይ መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ሳምንታዊ መግለጫቸውን የሰጡት በሐረማያ ዩኒቨርሲቲ ሲሆን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በኢትዮጵያ ከዩናይትድ ስቴትስ ጉዳይ ፈጻሚ ትሬሲ ጄኮብሰን ጋር መመካከራቸውን ተናግረዋል። የኢትዮጵያ መንግስት አቋም እንደሆነ ያስረዱትንም ሲገልጹ የመንግስት የሰላም ጥረት አንስተው አስረድቷቸዋል። ይሁንና መንግስት ለሰላም በጎ እርምጃዎችን እየወሰደ ባለበት ሁኔታ በህወሓት በኩል አሁንም ትንኮሳዎች እንዳሉ፣ በተለይ በአፋርና በአማራ አካባቢ አፍራሽ እንቅስቃሴዎች እንደሚታዩ ዓለም አቀፍ ህብረተሰብ ይህን ተቋም ይህን ድርጅት ይህን ከትንኮሳ እንዲቆጠብ እንዲነግሩ አንስቷል። የአሜሪካውም አምባሳደር ሬድዋን ስለሰጧቸው መግለጫ አመስግነው መንግስት የሚያደርጋቸውን ጥረቶች ለመደገፍ አስፈላጊውን ስራ እንደሚሰሩ አንስቷል ማለት ነው። በሌላ በኩል በትላንትናው እለት ከተለያዩ የትግራይ ክልል ዞኖች ነዋሪዎች ጋር ውይይት እንደተካሄደ የዘገበው የትግራይ ቴሌቪዥን ክልሉን ከከበባ ነጻ ለማውጣት ትግል ለማካሄድ ዝግጁ መሆናቸውን የሚዘግቡ ተከታታይ ሪፖርቶችን አቅርበዋል። በተለያዩ ጊዜያት ከኢትዮጵያ መንግስት ጋር ይፋ ያልሆኑ ውይይቶች እየተካሄዱ እንደነበረ ሲገልጹ የነበሩት የህወሓት አመራሮች አሁን ግን ከውይይቶቹ ይልቅ ህዝቡ ራሱን ነጻ ለማውጣት እንዲዘጋጅ ጥሪ ማቅረባቸውን ትግራይ ቴሌቪዥን ዘግቧል። በሌላ በኩል የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ወይም ዩኤስኤድ አስተዳዳሪ ሳማንታ ፓወር ኢትዮጵያ ውስጥ ምግብ ለማቅረብ ችግር እንደሌለና ለተደራሽነቱ የመንግስት ኃይሎች እንቅፋት መሆናቸውን ዩናይትድ ስቴትስ ምክር ቤት ቀርበው ተናግረዋል። There are warehouses upon warehouses filled with food where the only thing standing in the way of feeding Ethiopia ust yemigib hel yetemollu magazenoch moltawal lerahab yetegalletuna yetemataatene migib itret yegetemachon hizanat migib indayagenyu yemiyadirgew bichenya guday letederashinetu inqifat yihonut yemengist hailoch nacho በመሆኑም እኛ ያን እየደገፈን አይመስለኝም። እንደማምነው በመንግስት ላይ ጫና ያደረግን ነው። እናንተም ሳታውቁ እንዳልቀራችሁት በቅርበትም እንደምትከታተሉት ለሰብአዊነት ሲባል የተኩስ አቁም እርምጃው ከተወሰደበት ጊዜ አንስቶ 200 ያህል የጭነት ተሽከርካሪዎች በመግባታቸው የታየው መሻሻል በጣም መጠነኛ የሚሰኝ ነው። ነገር ግን ወደ ትግራይ፣ አማራና አፋር በየሳምንቱ መግባት ያለባቸው 500 ያህል የጭነት ተሽከርካሪዎች ናቸው። 1 ሚሊዮን ተረጂዎችን ነው የምናስበው። ይህንን የምግብ እርዳታ ተጓቶ እየደረሰ ያለበትን አዝጋሚ ሁኔታ የሚቀይር እንቅስቃሴ ካልጀመረ ቸነፈር መሰል አደጋ በሚቀጥለው ወር ይከሰታል ብለን ነው የምናምነው። የኢትዮጵያ ባለስልጣናትም ጫናው እየተሰማቸው ይመስለኛል። የተኩስ አቁም ተደርጓል። ባለን ግንኙነትም የተሻለ አዝማሚያ አለ ማለት ይቻላል። አጽንኦት ለመስጠት ተጨማሪ ምግብ እየደረሰ ነው። በጣም በዝግታ ነገር ግን የባከነውን ጊዜ ለማካካስ በብዛት ነው መግባት ያለበት፣ መጉረፍ ነው ያለበት። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው የኢትዮጵያ መንግስት ከአውሮፓ ህብረት ጋር ስላካሄዱትና ውጤታማ ነው ስላሉት አመታዊ ፖለቲካዊ ውይይት መድረክም በዝርዝር ማብራሪያ ሰጥተዋል። በኢትዮጵያ ውስጥ እየተካሄደ ስላለው ያልተገደበ ሰብአዊ ድጋፍ፣ በተለይ በጦርነት ጎዳውን አካባቢ የኢትዮጵያ መንግስት ለሰላም ባለው ቁርጠኝነት የአስቸኳይ ጊዜ አዋጅ ማንሳቱ፣ እስረኞችን መፍታቱ፣ የሰብአዊ መብት ጥሰት በአግባቡ በሚመለከታቸው ወገኖች እንዲመረመር በመንግስት በኩል የታየውን ፍላጎት አስረድቷቸዋል። በአደጋ ዝግጁነት ኮሚሽነርም በኩል ለዚህ በጦርነት ለተጎዱ አካባቢዎች ሰብአዊ ድጋፍን ለማድረስ እየተደረጉ ስላሉት እንቅስቃሴዎች፣ ለምሳሌ የፍተሻ ጣቢያዎችን መቀነስ፣ የቪዛ ጉዳይ ማፋጠን ድጋፉን ስለማሳለጥ አስረድቷቸዋል። እንደዛም ሆኖ የዓለም አቀፉ ህብረተሰብ እርዳታ እንዲጨምር ምክንያቱም በዛ በኩል ሰፕላይ አናሳ መሆኑን የተገለጸላቸው። እነዚህን የኢትዮጵያ በኩል የቀረቡትን መግለጫዎች ከሰሙ በኋላ የአውሮፓ ኮሚሽን አምባሳደር ስለ እርዳታ አካሄድ፣ የሰብአዊ መብት ጥሰትን ምርመራ በማድረግ ረገድ በመንግስት በኩል እየተደረጉ ስላሉ ጥረቶች አንስተዋል። ኢትዮጵያ እያደረገችው ላለው ጥረትም ምስጋናቸውን አቅርቧል። የውጭ ጉዳይ ሚኒስትር አመራሮች በተለያየ መልኩ በአካባቢያቸው ውይይቶች በጦርነትና በድርቅ ለተጎዱ ዜጎች ስለሚደረግ እርዳታ አሰጣጥና በትብብር ስለመስራት የኢትዮጵያ መንግስት አቋም ማሳወቃቸውን ቃል አቀባዩ በዛሬው መግለጫቸው በስፋት አብራርተዋል። በጅቡቲም የነዳጅ ማከማቻ ማዕከል ለመገንባት ስምምነት ላይ መደረሱንና 4500 የሚሆኑ ኢትዮጵያውያን እስረኞች ከታንዛኒያ ስለማስመጣት ጥረት እየተደረገ መሆኑንም አምባሳደሩ ተናግረዋል። ዩኒቨርሲቲዎች የህዝባዊ ዲፕሎማቲክ ማዕከላት እንዲያቋቁሙ የሚደረግ ጥረት ቀጥሎ በዛሬው ዕለት የሐረማያ ዩኒቨርሲቲ ማዕከሉን ያቋቋመ 6ኛው ዩኒቨርሲቲ ሲሆን አምባሳደሩ መግለጫቸውን የሰጡት ከዚህ ዩኒቨርሲቲ ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።